سبسكرايب نا لايك بمادرك يا يوتيوب چانالاچن بيتساب يونو عند سو كغوداچو بفصوم يهنن اتادرغو نغرغن يهنن ادرغو بزي قلال مثالي مادرك ياللباچون انملكت عند قن مشيت عند باب مغفل لغا لايساله دنگت باناصيوچ قاماسك مچاوستي غبال ከአናጺዎቹ ውስጥ ቀልበቢ ሲሆኑ አናጺ እቃዎቹን በማስቀመጫ ላይ ማስቀመጥ ቢኖርበትም በዘፈቀደ መሬት ላይ በትኗቸው ጥሏቸው ወጥቶ ነበር። ከዚህ ውስጥ አንዱ መጋዝ ነበር። እባቡም ምግቡን ፍለጋ በክፍሉ ውስጥ ወዲያ ወዲህ በማለት ላይ ሳለ ድንገት በመጋዙ ላይ ወጣበት። ይህም በትንሹ ሰውነቱን እንዲቆርጠው አደረገው። ወዲያውም እባቡ መጋዙ ያጠቃው እንደሆነ በማሰብ አንገቱን በማዞር በአፉ በተደጋጋሚ መጋዙን ነከሰው። በዚህም ምክንያት አፉ ክፉኛ ደማ። ይህም መሆኑ እባቡን ክፉኛ አስቆጣው። ስለዚህም አንድ ነገር ወሰነ። አካሉን በመጋዙ ዙሪያ በመጠምጠም ሊያፍነው ቆረጠ። እባቡም በመጋዙ ዙሪያ ሰውነቱን መጠምጠም ሲጀምር የበለጠ ህመሙ እየበረታበት ሄደ። ይህም መጋዙ ራሱን ከጥቃቱ ለመከላከል እየታገለው እንደሆነ እንዲያስብ አደረገው። እናም እባቡ በበለጠ ማጥቃት እንዳለበት እንዲወስንና ጉልበቱን በበለጠ እንዲጠቀም አደረገው። ከዛም የበለጠ ኃይሉን ተጠቀመ። በስተመጨረሻም እባቡ ደሉንና ህይወቱን አጣ። ማስተዋል በጎደለው አካሄዱም ህይወቱን ለማጣት ተገደደ። ንዴቱ ማየት እንዳይችል አድርጎት የማሰብ ኃይሉን እንዲያጣ ምክንያት ሆነው። አንድ ነገር አስተውሉ። አንዳንዴ በህይወታችን የሚከሰቱ ነገሮችን ችላ ብለን ማለፍ ተገቢ ነው። ለምሳሌ ስድቦችንና አግባብ የሌለው የሰዎችን ትችትና አድራጎቶችን። ለዚህም ምክንያቱ ደግሞ ደስተኛና ስኬታማ ህይወትን ለመኖር ሁሉንም ነገሮች መጋፈጥና መታገል አዋጪ ስላልሆነ ነው። አንዳንድ ትግሎች ከሚያስገኙላችሁ ጥቅም ይልቅ ኪሳራቸው የባሰ ነው። ሁሉም ትግሎች ጠቃሚ አይደሉም። ስለዚህ ከግባችሁ ጋር ለተገናኙት ነገሮች ብቻ ትኩረታችሁን ስጡ። ስለዚህ አንድ ሰው የሚጎዳችሁ ከሆነ ችላ ማለትና መራቅ የተሻለ ነው። ይህም ግዚያችሁን አቅማችሁን ከማባከን ይጠብቅላችኋል። እናንተን ለመጉዳት ስለሚያስቡ ሞኞች አታስቡ። ማሰብ ያለባችሁ ስለመድረሻችሁ ነውና ወደፊት መጓዝን ቀጥሉበት። እነዚህ ሰዎች አንድ ቀን በትክክል ስህተትን እንደሰሩ በስተመጨረሻ ያስተውላሉና። ግን እንዴት ነው የሚጎዳንን ሰው ባለመጋጨት በብልሃት ልንርቀውና ሊፈጠር የሚችለውን ግጭት ማስተው የምንችለው? ከዚህ ቀጥሎ ስድስት ይህን ለማድረግ የሚረዷችሁን ጠቃሚ ምክሮች ልንገራችሁ። አንደኛ፣ ተረጋጉ። አንድ ሰው እያወቀ ሊጎዳችሁ ወይም ደግሞ ሊያበሳጫችሁ ቢሞክር የፈለገውን ነገር አታድርጉለት። በሌላ አገላለጽ እናንተ ላይ የሚያደርሱት ጉዳት ሳይኖር እናንተ በብስጭትና በንዴት ለዛ ሰው መልስን መስጠታችሁ ችግሩን ሊያባብሱ ይችላል። ተናዳችሁ ወይም ፈርታችሁ ቢሆንም እንኳን በተቻላችሁ መጠን ራሳችሁን ማረጋጋት፣ ትኩረታችሁን ሰብሰብ ማድረግ ተገቢ ነው። ራሳችሁን ለማረጋጋት አየር በረጅሙ ወደ ውስጥ ማስገባትና ማስወጣት፣ ከአንድ እስከ 10 በአእምሯችሁ መቁጠር፣ ፊታችሁ ላይ ምንም አይነት የንዴትም ሆነ የፍርሃት ምልክት አለማሳየት ጠቃሚ ይሆናል። ሁለተኛ፣ ጠቃሚ ወይም ገንቢ ሐሳብ ከሌላችሁ ከመናገር ተቆጠቡ። እናንተን የሚያናድድና ጎጂ ነገርን አንድ ሰው ቢያደርግ እናንተም እንደሱ በንዴት መልስን ልትሰጡ ትችላላችሁ። ነገር ግን ቆም ብላችሁ የምትናገሩት ነገር ወይም ድርጊታችሁ ጠቃሚ መሆኑን፣ ለተፈጠረው ችግር መፍትሄ ሊሆን እንደሚችል አሰብ አድርጉ። ካልሆነ ግን ዝምታ የተሻለ መልስ ነው። ሶስተኛ፣ ትታችሁ መሄድ። ያ ሰው ሆን ብሎ እናንተን ለማናደድ ወይም ለመጉዳት አስቦ ከሆነ ከመጋፈት ይልቅ ንቆ ትቶ መሄድ የተሻለ አማራጭ ነው። ይህም እናንተ በእንደዚህ ያለ አታካራ ውስጥ መግባት እንደማትፈልጉ እንዲገነዘብ ያደርገዋል። አራተኛ፣ የምታውቁት ሰው ከሆነ መልስን ስጡ። ትቶ መሄድ ለምታውቁት ሰው ጥሩ መልስ ላይሆን ይችላል። ይህ ሰው ጓደኛችሁ፣ ቤተሰብ ወይም ደግሞ አብራችሁ የሚሰራ ሊሆን ይችላል። ለእንደዚህ ያለ ሰው በአግባቡ የሚጎዳችሁን ባህሪውን መናገር ይኖርባችኋል። ለምሳሌ ያንን ሰው እንዲህ ማለት ትችላላችሁ፣ እንደዚህ ብለህ ስትጠራኝ አይመቸኝም፣ ውስጤ ይጎዳል፣
ስለዚህ በእንደዚህ አይነት ሁኔታ እንድትናገረኝ አልፈልግም ብላችሁ መናገር ትችላላችሁ። አምስተኛ የዛ ሰው ባህሪ የማይለወጥና ተደጋጋሚ ከሆነ ግንኙነታችሁ ላይ ገደብ አበጁ። በተደጋጋሚ ነግራችሁትም የጎዳችሁ ከሆነ ከዛ ሰው ያላችሁን ግንኙነት መቀነስ ወይም ደግሞ በገደብ ማድረግ ያስፈልጋል። በግልጽ እየጎዳችሁ እንደሆነ ነገሩት። የነንም ባህሪውን የማይተው ከሆነ ከሱ ጋር መነጋገር እንደማትፈልጉና ለእናንተ ክብር ሲኖረው ብቻ መግባባት እንደምትችሉ ነገሩት። ስድስተኛ ነገሩ ካቅማችሁ በላይ ከሆነ እርዳታን ጠይቁ። በአካል ጉዳት ሊያደርስባችሁ የሚሞክር ከሆነ ከመላተም ይልቅ ከሱ ለመራቅ ሞክሩ። እንዲሁም ድጋፍ ሊሰጧችሁ ወደሚችሉት በመሄድ ጉዳዩን ማስረዳት ይኖርባችኋል። እናንተ ባላችሁ አቅም ብታመልጡም ያ ሰው ነገም ሌላ ሰው ላይ ጥቃት ሊያደርስ ይችላልና ለህግ ክፍል ማሳወቅ ጠቃሚ ይሆናል። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ ሰብስክራይብ እና የደውል ምልክቱን እንድትጫኑ ጠይቃለሁኝ። ቸርን ሰንብት።